በምረቃው ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳድርና ከተማና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ እንዳሉት የክልሉ መንግስት የህዝቡን የመልካም አስተዳደር ጥያቄዎችን ደረጃ በደረጃ ለመፍታት ትኩረት ሰጥቶ እየሰራ ይገኛል። ህብረተሰቡም በአካባቢው በሚተገበሩ የመሠረተ ልማት ግንባታዎች በባለቤትነት መንፈስ የነቃ ተሳትፎ ማድረግ እንደሚጠበቅበትም አስገንዝቧል። የዞኑ ሰላምና ደህንነት ከመቼውም ጊዜ በላይ እንዲጠበቅም የህብረተሰቡ ተሳትፎ ሊጎለብት ይገባል ያሉት ምክትል ርዕሰ መስተዳድሩ የመተጋገዝና የመተባበር እንዲሁም ጠንካራ የስራ ባህል በማዳበር የውስጥ አንድነትን ማጠናከር ያስፈልጋልን ብለዋል። በአካባቢያችን ያለንን ሀብት የማየት ችግር አለብን። ይሄ በአንድ ወቅት የመንግስት ስራ ድርጅቶች ለመኖሪያ ለቢሮ ሲገለገሉበት የቆየውና ሲወጡ ጥሎ የሄዱት ካምፕ ነው። ሌላ ግንባታ ብናቅድ፣ ትልልቅ ህንፃዎችን ብንጠብቅ፣ ሆስፒታል የሚባል የሆነ የፎቆች ክምር የህንፃዎች ክምር ነው ብለን ብናስብ ይህን ሆስፒታል ዛሬ እውን ማድረግ አንችልም። ይህ ነገር ሆስፒታል መሆን አይችልም እንደ ብለን ተነጋገርን፣ አሳመርን፣ ማብራት መስመሮችን የተበጠሱትን ቀጠልን። የሚያስፈልጉ ለመጀመር የሚያስፈልጉ እቃዎችን ከተለያዩ አካላት አስተባብረን አገኘን፣ ዛሬ ጀመርን ማለት ነው። ስለዚህ ልማት በእኛ እጅ ነው ያለው። እኛንን አካባቢያችን የምንቀይረው ይሄ ሀብት እዚህ የነበረ ነው። ይሄ ሀብት ሳር የበቀለበት ነበረ። አሁን ዛሬ ሆስፒታል ሆኗል። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በበኩላቸው የሆስፒታሉ መገንባት ለአካባቢ ህብረተሰብ ኢኮኖሚያዊና ማህበራዊ እድገት ያለው ፋይዳ ከፍተኛ ነው። በጤናው ዘርፍ የሚስተዋለውን የመድኃኒት አቅርቦት እጥረት አቅም በፈቀደ ሁሉ ለመቅረፍም የዞኑ አስተዳደር ይሰራልን ብለዋል። የሚያስፈልጉ የህክምና ቁሳቁሶችንም በተቻለ መጠን ከተለያዩ ባለድርሻ አካላት በድጋፍ የተወሰኑ ተገኝቷል። አሁንም ድጋፉ እየቀጠለን ያለው በተለያዩ አካባቢዎችም ይሄንን እየፈለጉ ያሉ አሉ። የጎደሉ ነገሮች ግን ደግሞ አሉ። እነኛም በሂደት ለማሟላት ስራዎች ሁላችንም ደግሞ ተከፋፍለን ይዘን ወጥተናልና የወላይታ ዞን ጤና መምሪያ ኃላፊ አቶ አሳምነው አይዛ ሆስፒታሉ ወደ ተሻለ አካባቢ ሄደው መታከም ሳይችሉ ከህመማቸው ጋር ለሚኖሩ የወረዳው ማህበረሰብ ክፍል ከፍተኛ እፎይታን የሰጠ ነው ብሏል። ሆስፒታሉ ከመንግስታዊና መንግስታዊ ካልሆኑ ግብረሰናይ ድርጅቶች ድጋፍ ተደርጎ የተጀመረ ቢሆንም ድጋፉ በቂ ስላልሆነ የዞኑ ጤና መምሪያና አስተዳደር ከክልል ጤና ቢሮ ጋር በመሆን ቀጣይ መሟላት የሚገባቸውን ስራዎች እንደሚ ሰሩ አብራርተዋል። አስፈላጊ የሆኑ የህክምና መገልገያ መሳሪያዎችን የማሟላት መድኃኒት የማሟላት ሌሎች የጤና ባለሙያዎችንም በየዲፓርትመንቱ ሰፊ ጉድለት አለ። አሁን ሲጀምር እንደ አዲስ አልቀጠር ነው። በዚህ ወረዳ ላይ በአራቱ ጤና ጣቢያ ላይ አገልግሎት ሲሰጡ የነበሩ ባለሙያዎች ወደዚህ በማዛወር ነው ያስጀመር ነው። ተጨማሪ ሐኪሞችንም በመመደብ ተጨማሪ በየዲፓርትመንት ያሉ አዋላጅ ነርሶች፣ ጤና መኮንኖች፣ ሌሎች ነርሶችንም ላብራቶሪ ባለሙያዎችንም በመጨመር በተገቢው ተቋሙ አገልግሎት እንዲሰጥ የማድረግ ስራ ያው እኛ በእኛ ደረጃ ዞን ጤና መምሪያ ኮሚትመንት ወስዶ በቀጣይ ከወረዳው መንግስትም ጋር በመሆን በቅንጅት የሚሰራው እና ውጤታማ የሆነ ተቋም እንዲሆን የማድረግ ስራ እንሰራለን። የዳሞት ወይዴ ወረዳ ዋና አስተዳዳሪ አቶ ማቴዎስ ጦና በበኩላቸው የመጀመሪያ ደረጃ ሆስፒታሉ ወደ ስራ ሊገባ የቻለው በአካባቢ የሚገኙ መንግስታዊና መንግስታዊ ያልሆኑ ድርጅቶች የነቃ ተሳትፎ በማድረጋቸው ነው ብለዋል። ሆስፒታል ሲባል ከዚህ በፊት የነበረው ስሜቱ ይደነግጣል። ሰው ብዙ ወጪ ስላለ፣ ትራንስፖርቴሽን ስላለ፣ የማይተዋወቅበት አካባቢ ወጣ ብሎ ስለሚመጡ በቅርቡ አገልግሎት ማግኘት ማለት ለአካባቢያችን ማህበረሰብ ከፍተኛ አስተዋጽኦ አለውና እጅግ በጣም ደስ ብሎናል። የአካባቢው ነዋሪዎችም በወረዳው የመጀመሪያ ደረጃ ሆስፒታል ተገንብቶ ወደ ስራ በመግባቱ መደሰታቸውን ተናግረው በቀጣይም የድርሻቸውን ለመወጣት መዘጋጀታቸውን ገልጿል። ብዙ የወባ ችግር፣ የተለያዩ በሽታ ያሉባቸው አካባቢዎች ከመሆናቸው የተነሳ አካባቢው ህብረተሰብም የከተማ ህዝብም በጣም ትልቅ ደስታና ጥሩ ፋይዳ ያለው ነው። እነንም በጣም ደስ ብሎኛል። ጤና ኤክስቴንሽን ሆኜ ሰርቻለሁ። የእናቶችን ሞትና የህፃናትን ሞት ለመቀነስ የጤና ተቋም በህዝብ አካባቢ መሰራቱ ምን አይነት ፋይዳ እንዳለው ስላየሁትና ብዙ ነገር ስለሰራሁት ይሄ የመጀመሪያው ደረጃ ሆስፒታል በአዴሳ ከተማ ዛሬ ስራ የመጀመሩ ሁኔታ የምረቃ ቀን ማየቴ እንደውም በጣም ደስ ብሎኛል። በምረቃ ስነ ስርዓቱ ላይ ለሆስፒታሉ መገንባት አስተዋጽኦ ላበረከቱ አካላትም እውቅናና ሰርቲፊኬት ተበርክቶላቸዋል ስል የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።